የኛ አብሾች የሰጋ ፍቅራችን የማይወስደን እኛም የነሩ አምሮታችንን ለመወጣት ማንገባበት የለም። ከአትላንታ ከተማ ወደ ሰሜን በኩል 60 ማይል 90 ኪሎ ሜትር አካባቢ ይሆናል። ናዝሬት እንደማለት ነው። ወጣ ብሎ ከሚገኛነስ ያለ የገጠር ከተማ የከብቶች እርባታ እና እርዳ አገልግሎት ከሚሰጥበት ቦታ አፕል ቫሊ ይባላል። ወደዛ ቦታ እየተጓዘን ነው። በመኪና 1 ሰዓት አካባቢ ይፈጃል። ጆርጆስ ወንማትላንታስ ተመኖር አበሾች እንግዲህ በተለያየ አቅጣጫ በመራብም በመስራቅም ያሉ ገጠራማ የከብት ማርቢያና ማረጃ ቦታዎች ስላሉ ዛ ከይሄድን ነው የኛ ኮሚኒቲ ካፕት የሚያሳረደው። ዛሬኛ የሄድንበት ግን ወደ ሰሜን አቅጣጫ ወጣ ብሎ የሚገኘው አፕል ቫሊ የተባለውን ቦታ ነው። እንግዲህ እስቲ ነው ዛ ቦታ ሄደን እንዴት እንደሆነ ያበሻ ቅርጫ ይገርም ገጠር ነው ጻጥ ረጭ ያለ አፕል ቫሊ ፕሮሰሲንግ ይባላል። ቢፍ ሰጋል አስሃማል ዲሩሉ አለ ፈየለም በግም እዚህ ጋር ወይ ማኖሪያቸው ይሆናል። እዚህ ይኖሩ እዚህ ጋር ደግሞ ቢዝነሳቸው ነው የሚሰሩት። ካንገደ ገጠር ስለሆነ ያው እንትን ሁሉ አለ አንቴና ሁሉ አለ። ከአካባቢ ይታያሉ በጎቹ እንግዲህ ላሞቹ እነሱ ይመስሉኛል ምናልባት እንግዲህ ወይ ደግሞ ሌሎች ሰዎችም ይሆናሉ። ተከራዩ መኪናም ይሄ ነው። በዚህ ነው እንግዲህ ጨናን የምንሄደው። አንድ በሬዎቹ የሚግጡበት ከሚታረዱበት አካባቢ ትንሽ ራቅ ስለሚል እንደ ሀገራችንም እየነዳን ማምጣት ስለማንችል ከፍል ለፊታችን በሚሄደው ፒክአፕ መኪና ባለቤቶቹን እየተከታተልን እየሄደን ነው። ጨናንና መርጠን ጨናን ለማምጣት ነው የምንሄደው። አካባቢው ደስ ይላል። ከከተማ ወጣ ብሎ የተለየ ነገር ለማየትም ደስ ይላል በጣም። እዚህ ጋር እንደሚታየውም ያው የሌሎች ገበሬዎች ወይንም የአርቢዎች ከብት አርቢዎችም ሊሆን ይችላል የነሱ ከብቶች የሚታያሉ። The white right there? Black with white face. Oh, okay. With the black face. The white belly. The white belly, okay.
Okay. The one at the front, right? Yeah, at the front of the front. Yeah. Okay. Yeah, go ahead. Yeah. ብቻዋን እየለያት ነው። እየለያት እኮ ነው እየገፋት እንዳትሄድ ወደ ነዛ ጋር እንዳትደባለቅ። ያ ሳሞጫ ያለበት ጋር ነው አምትወጣው ምንም ምርጫ ይጣፋታ አይደል? ሊያደርጉ የሚያስቡት እንግዲህ የሚታየው ከሌሎቹ ከብቶች ለይተው ከግቢው ወይንም ከግጦሹ ቦታ እንድትወጣና በረት ውስጥ እንድትገባ ለማድረግ እየጣሩ ነው። በረት ውስጥ ከገባች በኋላ ደግሞ ፒካፕ መኪናውን ወደ ኋላ አስጠግተው በግራ ቀኝ የመለሱ ያዋከቡ መኪናዋ ላይ እንድትወጣ ሊያደርጓት ነው። ላልተላኔውታ በሬውን እዚህ ቤት እንደምንም ብሎ አስገቡት። አሁን እንግዲህ ደግሞ እዚህ ትራክ ላይ ልጨዱት ነው ማለት ነው። ዶና አይገርምም አስገባው። እስኪ እንደዚህ አይነት እንደ በረት ነገር ነው ያለው። ስለዚህ ምንም ምርጫ የላትም ሲዘጉባት። ተጨናለች እንግዲህ ወደ ምትታረድበት ቦታ ይዘን እየሄድን ነው። የላ ተጀም ኮከፈልክ ይሰጣል። ማሽን እንደው ግርንታ እንትን የኛን ገመድ እ? ያ ሶስ ለከነ አይደለም። አንድ ላይ ገብቷል መሰለኝ። ኢትስ ኦኬ አይደል?
ጆሮቻችን እዚህ ጋር ያሉ አምብለስ 3 4 5 6 7 8 9 10 11 12 13 14